ሰላም ጤና ይስጥልኝ፣ እንደምን አላችሁ? ስሜ አስራ ኃይሉ ይባላል። 19 ዓመቴ ነው። የባርናርድ ኮሌጅ ሁለተኛ ዓመት ተማሪ ነኝ። ፖለቲካ ሳይንስ እና ኢንተርናሽናል ሪሌሽንስ ነው የማጠናው። ተወልጄ ያደግኩት አዲስ አበባ ኢትዮጵያ ኮተቤ ተብሎ በሚጠራው ሰፈር አካባቢ ነው። የሊሴ ገብረ ማርያም ትምህርት ቤት ተማሪ ነበርኩኝ። በዛም ምክንያት ፈረንሳይኛ እናገራለሁ። አባቴ አየር መንገድ ነበር የሚሰራው። በዛም ምክንያት ትንሽ የአፍሪካ ሀገሮችን ለማየት በቅቻለሁ። እናቴ አሜሪካን ሀገር ነው የምትኖረው፣ ፊላደልፊያ ተብሎ በሚጠራው ከተማ። አስረኛ ክፍል ተማሪ እያለሁኝ ወደ አሜሪካ መጥቼ የሁለተኛ ደረጃ ትምህርቴን ማጠናቀቅ ስለፈለግኩኝ ወደ ስዋርትሞር ፔንስልቬኒያ ሙቭ አደረግኩ። ስዋርትሞር ውስጥ 11ና 12ኛ ክፍል ትምህርቴ አጠናቀቄ ኒውዮርክ በሚገኘው ባርናርድ ኮሌጅ ትምህርቴን እየተከታተልኩኝ ነው። ኢንተርናሽናል ሪሌሽንስ ላጠና የፈለግኩበት ምክንያት በቋንቋው ዘርፍ ፈረንሳይኛ እናገራለሁ፣ እንግሊዝኛ እናገራለሁ እና አማርኛ እናገራለሁ። እና ሀይ ስኩልም እያለሁኝ ትንሽ ማንደሪን ቻይንኛ ለማጥናት ሞክራለሁ። አሁን የአረብኛ ቋንቋን እየተማርኩ ነው። ወደፊት እንግዲህ እንደ እግዚአብሔር ፈቃድ አራት ቋንቋ ለመናገር ብችል ደስ ይለኛል። የመጀመሪያ ዲግሪን ከያዝኩኝ በኋላ ህግ ለማጥናት ፈልጋለሁ። ወደፊት ክሪሚናል ላም ሆነ ኢንተርናሽናል ላ አጥንቼ ወደ ሀገሬ ገብቼ የሀገሬን ህዝቦች ለማገልገል እመኛለሁ። በትርፍ ጊዜ ጸጉር መጎንጎን በጣም ደስ ይለኛል። የጓደኞችን ጸጉር እሰራለሁ። እስካሁን ቢዝነስ ባልጀምርም ስትል የሰው ጸጉር መስራት ደስ ይለኛል። ከዛ በተረፈ ስላዳመጣችሁ በጣም አመሰግናለሁ። መልካም ቀን።